ये DW ज़ेना በመጀመሪያ ረሶቹን እንሆም ኃይል በመጠቀም መንግስትን ለመቆጣጠር በማሰርና በሌሎች ወንጀሎች ተጠርጥረው የታሰሩት የባልደራስ ለእውነተኛ ዲሞክራሲ ፓርቲ መሪዎች በመጪው ምርጫ ሊወዳደሩ ነው። የፓርቲው መሪ አቶ እስክንድር ነጋና ሶስት ባለስልጣናት እስር ቤት ሆነው በምርጫው እንዲወዳደሩ የተፈቀደላቸው ከተከታታይ የፍርድ ቤት ሙግት በኋላ ነው። በብዙ ሺህ የሚቆጠር የሱዳን ህዝብ የዛሬ ሁለት ዓመት በርካታ ሰላማዊ ሰዎችን የገደሉ የሀገሪቱ ጦር ኃይል አዛዦችና ባልደረቦች ለፍርድ እንዲቀርቡ ዛሬ በአደባባይ ሰልፍ ጠየቀ። የሱዳን ጦር ባልደረቦች ለተቃውሞ ሰልፍ አደባባይ የወጡ በመቶ የሚቆጠሩ ሰላማዊ ሰዎችን መግደል፣ መድፈርና መደብደብ የጀመሩት የዛሬ ሁለት ዓመት የዛሬን ቀን ነበረ። ባለፉት 6 ወራት ውስጥ ከ2 ቢሊዮን የሚበልጥ የዓለም ህዝብ የኮሮና መከላከያ ተህዋሲ ክትባት በከፊል ወይም ሙሉ በሙሉ መውሰዱ ተነገረ። በርካታ ዜጎቻቸውን በመክተብ ከዓለም እስራኤል የመጀመሪያ ካናዳ የሁለተኝነቱን ደረጃ ይዘዋል። ኤርትራና ሌሎች 5 ሀገራት ደግሞ ለዜጎቻቸው እስካሁን ጭራሽ ክትባት መስጠት አልጀመሩም። ዜናው በዝርዝር ኃይል በመጠቀም መንግስትን ለመቆጣጠር በመሞከርና በሌሎች ተመሳሳይ ወንጀሎች ተጠርጥረው የታሰሩት የባልደራስ ለእውነተኛ ዲሞክራሲ ፓርቲ መሪዎች በመጪው ሰኔ አጋማሽ በሚደረገው ምርጫ ሊወዳደሩ ነው። የፓርቲው ሊቀመንበር አቶ እስክንድር ነጋን ጨምሮ የፓርቲው መሪዎች በምርጫ እንዲወዳደሩ ከዚህ ቀደም ፍርድ ቤት ወስኖላቸው ነበር። ይሁንና ብሔራዊ ምርጫ ቦርድ ፖለቲከኞቹን በተወዳዳሪነት ለመመዝገብ እንደሚቸገር አስታውቆ ነበር። የፌደራል ሰበር ሰሚ ችሎት ፖለቲከኞቹ ተጠርጣሪዎች እንጂ ያልተበየነባቸው በመሆናቸው በምርጫው መወዳደር እንደሚችሉ በይኗል። የባልደራስ ለእውነተኛ ዲሞክራሲ የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ እንዳሉት ምርጫ ቦርድም የፍርድ ቤቱን ውሳኔ ተቀብሎታል። ሰበር ሰሚ ችሎት በወሰነ ውሳኔ መሰረት ምርጫ ቦርድ መጀመሪያ ላይ ለአፈጻጸም ያስቸግረናል ብሎ ምላሽ ሰጥቶ ነበር በደብዳቤው። ከዛ እኛ አፈጻጸም ጠየቅነው አፈጻጸም መጥተት ተወስኖልናል። እነሱ ቦታ የሚጠቁ ሰዎችን ዝርዝር ከሰጠን ቆይተናል። ለምርጫ ቦርድ እነዛን ሰዎች አስወጥተን ነው እነዚህ የምናስገባ። ለምሳሌ አሁን የካ ክፍለ ከተማ ላይ ያስገባነው ሰው አለ፣ እሱ ይወጣና እስክንድር ነጋ ይገባል። በስንተኛ ቸኮልም እንደዛው በቀለስ ይሁን በአስካለ ደምልም እንደዛው ነው የሚሆነው። የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደክሳ ዛሬ በፌዴራል ከፍተኛ ፍርድ ቤት ቀርበው ሲያስረዱ ውሳኔውን ለመተግበር ታትሞ የነበረ 1.3 ሚሊዮን የእጩዎች መመዝገቢያ ወረቀት መወገዱን ገልጸዋል። የአዲስ አበባ ወኪላችን ሰለሞን ሙጬ እንደዘገበው አቶ እስክንድር ነጋ፣ አቶ ስንታየው ቸኮል፣ ወይዘሮ አስቴር ስዩምና ወይዘሮ አስካለ ደምልን ተክተው በእጩነት ቀርበው የነበሩ ፖለቲከኞች በየተመዘገቡባቸው የምርጫ ጣቢያዎች ላይ በሕግ ጥላ ስር ያሉት 4 መሪዎች ይወዳደሩባቸዋል። ሱዳን ውስጥ የዛሬ 2 ዓመት ለተቃውሞ አደባባይ የወጡ የሀገሪቱ ዜጎችን የገደሉና ያሰቃዩ ወታደሮች ለፍርድ እንዲቀርቡ በብዙ ሺህ የሚቆጠር ሕዝብ ዛሬ በአደባባይ ሰልፍ ጠየቀ። ሱዳን ውስጥ መጀመሪያ የሀገሪቱን የረጅም ጊዜ ገዢ ዑመር ሐሰን አልበሽርን ኋላ ደግሞ ወታደራዊ ሁንታውን በመቃወም ካርቱም መከላከያ ሚኒስቴር ህንጻ ፊት ለፊት ሰፍረው የነበሩ ሰልፈኞችን የሱዳን ጦር ኃይል መበተን የጀመረው የዛሬ 2 ዓመት የዛሬን ዕለት ነበረ። ያኔውን ተቃውሞ ሰልፍ ያደራጁት እንደሚሉት የሱዳን ጄኔራሎች በተለያዩ ከተሞች በሰልፈኞች ላይ ያዘመቱት ጦር 128 ሰልፈኞችን ገሏል፣ በብዙ መቶ የሚቆጠሩ አቅስሏል፣ ሴቶችን ደፍሯል፣ ደብድቧል። ዛሬ ርዕሰ ከተማ ካርቱምን ጨምሮ አደባባይ የወጣው ሰልፈኛ ወንጀሉን የፈጸሙና ያስፈጸሙ የጦር አዛዦች እስካሁን ድረስ ለፍርድ አለመቅረባቸውን በጥብቅ አውግዟል። በግድያው የሚጠረጠሩ ጄኔራሎችን የቀየጠው የሱዳን የሽግግር መንግስት ጉዳዩን እንዳይጣራ እያድበሰበሰ ነው ተብሎ ይወቀሳል። የዛሬውን ሰልፍ የጠራው የሱዳን የባለሙያዎች ማህበር ነው። የሱዳን ጦር የዛሬው ሰልፍ ከመጀመሩ በፊት ወደ መንግስት መስሪያ ቤቶችና ወደ የጦር ሰፈሮች የሚወስዱ በርካታ ዋና ዋና መንገዶችን ዘግቷል። በመቶ የሚቆጠሩ ስደተኞችን አሳፍረው የሜዲትራኒያን ባህርን በመቅዘፍ ላይ እንዳሉ ከትናንት በስቲያ የሰመጡ 2 ጀልባዎች አሳፍረዋቸው ከነበሩ ስደተኞች
ቢያንስ 20 ሳይሞቱ እንዳልቀረ የተባበሩት መንግስታት ድርጅት አስታወቀ። የቱኒዚያ ባህር ኃይል ከትናንት ጀምሮ ባደረገው አሰሳ ሁለቱ ጀልባዎች አሳፍረዋቸው ከነበሩ 109 ስደተኞችን በህይወት ማትረፉን የሀገሪቱ መከላከያ ሚኒስቴር አስታውቋል። በህይወት ከተረፉት ሰባዎቹም የሱዳንና የኤርትራ አንዱም የግብጽ ዜጎች ናቸው። ስለተቀሩት ስደተኞች ዜግነት የተባለ ነገር የለም። የቱኒዚያ ባህር ኃይል ተጨማሪ ሁለት አስከሬኖች ማግኘቱን አስታውቋል። የተባበሩት መንግስታት የፍልሰተኞች ጉዳይ ድርጅት IOM በመጻሩ እንዳስታወቀው ጀልባዎቹ ካሳፈሯቸው ስደተኞች ከ20 የሚበልጡት ከንግዲህ በህይወት መትረፋቸው አጠራጣሪ ነው። ባለፈው ሳምንት እዚያው ቱኒዚያ ጠረፍ አጠገብ አንድ ጀልባ ሰምጦ 15 ስደተኞች ሞተው ነበር። ይህ ዶቼ ቬለ ነው። ባለፉት 6 ወራት ውስጥ ከ2 ቢሊዮን የሚበልጥ የዓለም ህዝብ የኮሮና ተዋሲ መከላከያ ክትባት አንዴ ወይም ሁለቴ መውሰዱ ተነገረ። አጃንስ ፍራንስ ፕሬስ ክትባቱ መሰጠት ከጀመረበት ካለፈው ጥር ጀምሮ ያጠናቀረው መረጃ እንዳመለከተው በ215 ሀገራትና ግዛቶች የሚኖር ከ2.1 ቢሊዮን የሚበልጥ ህዝብ ክትባቱን ወስዷል። በርካታ ዜጎችን በመክተብ እስራኤል ከዓለም የመጀመሪያውን ደረጃ እንደያዘች ነው። በፈረንሳይ ዜና አገልግሎት መረጃ መሰረት ከ10 እስራኤላዊ 6ቱ ሙሉ ክትባቱን ማለትም ሁለቱንም ወስዷል። ካናዳም 59% ለሚሆነው ህዝቧ የመጀመሪያውን ክትባት በመስጠት ሁለተኛ ደረጃ ላይ ትገኛለች። ከፍተኛ የህዝብ ቁጥር ካላቸው ሀገራት ቻይና ለ704.8 ሚሊዮን፣ ዩናይትድ ስቴትስ ለ296.9 ሚሊዮን፣ ህንድ ለ221 ሚሊዮን ህዝቦቻቸው የመጀመሪያውን ክትባት ሰጥተዋል። የአውሮፓ ህብረት አባል ሀገራት በአማካኝ ከየ10 ዜጋቸው ለየ4ቱ የመጀመሪያውን ክትባት ሰጥተዋል። ጀርመን ከአጠቃላይ ህዝቧ ለ43.6% የመጀመሪያውን ክትባት በመስጠት ከህብረቱ አባል ሀገራት የመጀመሪያውን ደረጃ ይዛለች። በዘገባው መሰረት 6 ሀገራት እስካሁን ክትባቱን አልጀመሩም። ሰሜን ኮሪያ፣ ሃይቲ፣ ታንዛኒያ፣ ቻድ፣ ብሩንዲና ኤርትራ። የኮሮና ተዋሲ ስርጭትን ለመክታት የበለጸገው ዓለም በጋራ መጣር እንደሚገባው የብሪታንያው የጤና ሚኒስትር አሳሰቡ። የብሪታንያው የጤና ሚኒስትር ማት ሃንኮክ ዛሬ ለቡድን 7 አባል ሀገራት የጤና ሚኒስትሮች እንደነገሩት የኮሮና መከላከያ ክትባት ለሁሉም ሀገራት ካልተደረሰ ተዋሲውን መቆጣጠር አይቻልም። ሚኒስትሩ እንደሚሉት ክትባቱ በተለይ ዝቅተኛና መካከለኛ ገቢ ላላቸው ሀገራት እንዲዳረስ የቡድን 7 አባል ሀገራትም ሆኑ ሌሎች የበለጸጉ ሀገራት የክትባቱ ዋጋ የሚቀንስበትን ስልት በጋራ መቀየስ አለባቸው። Well, we need to work together to expand access to vaccines globally. ክትባቱ በዓለም አቀፍ ደረጃ ለሁሉም እንዲዳረስ በጋራ መጣር አለብን። በተለይ ዝቅተኛና መካከለኛ ገቢ ላላቸው ሀገራት ክትባቱን ለማዳረስ የምናደርገው ትልቅ አስተዋጽኦ ክትባቱን በዝቅተኛ ዋጋ ማቅረብ ነው። እኛ ማለትም ብሪታንያ የኦክስፎርድ አስትራዜኒካ ክትባትን ለሁሉም ለማዳረስ የምናደርገው ይህንኑ ነው። ፋይዘርን የመሳሰሉ ሌሎች ኩባንያዎችም ወደዚህ አቅጣጫ የመጡ ነው። ጥሩ ነው። ከዚህ ወረርሽኝ የምንላቀቀው መላው ዓለም ከወረርሽኙ ነጻ ሲሆን። We're only going to get out of this global pandemic when the whole world is able to get out. ከአስር ቀናት በኋላ የሚሰበሰቡት የቡድን 7 አባል ሀገራት መሪዎች ከሚወያዩበት ርዕስ አንዱ የኮሮና ተዋሲ መከላከያ ክትባት ምርትና ዋጋ ነው። የሩሲያና የቤሎሩስ የስለላ ድርጅቶች የምዕራባውያን የጠብጫሪነት መርህ ያሉትን ሴራና ስራ ለመመከት ተባብረው እንደሚሰሩ አስታወቁ። SVR በሚል ምህጻረ ቃል የሚጠራው ጠንካራው የሩሲያ የውጭ የስለላ ድርጅትና የቀድሞዋ የሶቪየት ህብረትን የስለላ ድርጅት ስም የወረሰው የቤሎሩሱ KGB መሪዎች ስራቸውን ስለሚያቀናጁበት ስልት ተወያይተዋል። ከሁለቱ ባለስልጣናት ውይይት በኋላ ሞስኮና ሚኒስክ ላይ የወጣው ተመሳሳይ መግለጫ እንደሚለው ሁለቱ ሀገራት የአንድ ማህበር አባላት ናቸው። መግለጫው የሁለቱን ሀገራት ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ ደህንነት ለማጥፋት የተቃጣ ያለውን የምዕራባውያንን ሴራ ለማክሸፍ
የስለላ ተቋማቱ በጋራ ይሰራሉ። የቤሎሩስ የስለላና የጸጥታ ኃይላት የፕሬዝዳንት አሌክዛንደር ሉካሼንኮ መንግስትን የሚተች አንድ ብሎገርን ያሳፈረ የመንገደኞች አውሮፕላንን ሚኒስክ አስገድደው አሳረፈው ብሎገሩን ካስር ወዲህ ወትሮም በጠብ የተሞላው የሚኒስክና የምዕራባውያን ግንኙነት ጨርሶ ተበላሽቷል። ይህ ዶች ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። ኃይል በመጠቀም መንግስትን ለመቆጣጠር በማሰርና በሌሎች ወንጀሎች ተጠርጥረው የታሰሩት የባልደራስ ለእውነተኛ ዲሞክራሲ ፓርቲ መሪዎች በመጪው ምርጫ ሊወዳደሩ ነው። የፓርቲው መሪ አቶ እስክንድር ነጋና ሶስት ባለስልጣናት እስር ቤት ሆነው በመርጫው እንዲወዳደሩ የተፈቀደላቸው ከተከታታይ የፍርድ ቤት ሙግት በኋላ ነው።